ተናስተልን ፍሬዘር እንደምን አለህ? አሎ እግዚአብሔር ይመስገን። ሰለሞን እንዴት ነህ? አሎ ይመስገን። እንኳን ደስ አለህ ብያለሁኝ በቅድሚያ። እንኳን አብሮ ደስ አለን። የሁላችንም ደስታ ነው። ያው እኔም ፋሚሊዎቼ ባቲ ነው የሚኖሩት እና ከወራት በኋላ ነው ድምጻቸውን የሰማሁት። ተይዘው የነበሩ ድንበሮች በሙሉ ነጻ ወጥተዋል እና ደስ ብሎኛል። እና ለሁሉም ኢትዮጵያውያን እንኳን ደስ አላችሁ ማለት ፈልጋለሁ። መልካም። እንዳልከው ቤተሰቦች ባቲ ነበሩና እንዴት አለፈ እነዛ በጣም አስጨናቂ ጊዜያት ቀናት? ኦ በጣም ከባድ ነበረ። ፋሚሊዎች፣ ወገኖች በእንደዚህ አይነት ሰቆቃ ውስጥ እያሉ አንተ ምን አይነት ደስታ ሊኖር ይችላል? የተጨነከውን ጭንቀት ራሱ እንዲኮኝ ነበር ብለህ ለመናገር በቃላት የማይገለጽ የሚከብድ ነው እና በጣም ከባድ ነበረ። ፍሬዘር፣ ለመጨረሻ ጊዜ መቼ ነበረ የቤተሰቦችህን ድምፅ የሰማኸው? እንደ አጋጣሚ ችግሩ ከመከሰቱ ከወራት በፊት እህቴ፣ እናቴና ወንድሜ እኔን ለማየት እዚህ መጥተው ነበርና በዛ አጋጣሚ ነው ችግሩ የተከሰተውና አባቴ እዛን ያለው እና የእህቴ ባለቤት እዛ ናቸው ሁለቱ። እና በዚህ አጋጣሚ ችግሩ ተከስቶ ነው እናቴ ምናምን እዚህ እንዳሉ ነው እዛ ችግሩ የተከሰተው እና ሰማሁት። ከወራት በኋላ አባቴ ደወለልኝ። በጣም ከባድ ውጊያ እንደነበረ ነው የነገረኝ። እና ያም ሆነ ይህ እግዚአብሔር ሰላም አድርጓቸው ድምጻቸውን ምንም ሳይሆኑ ድምጻቸውን ሰምተናል። በደንብ መከላከያ ሰራዊቱ ኮንትሮል አድርጎ ያለውን ነገር ህዝቡ በማይጎዳ መልኩ ነገሮችን ለማገባደድ ችሏል እና እግዚአብሔር ይመስገን ቤተሰቦቼ ምንም አልሆኑም፣ ሰላም ናቸው። ደስ ይላል። ፍሬዘር፣ ወሎና አካባቢው ነጻ መሆኑን ተከትሎ ይሄ ወሎ መጀን የሚለው ሙዚቃ እንደ አዲስ እየተሰማ ነው፣ የድሉ ማድመቂያም ጭምር ሆኗል እና ስለ ሙዚቃ አሰራር እንደው ትንሽ ብትነግረን፣ አጋጣሚውን እንዴት ታሰበ? ሙዚቃው የታቀደው እንደ እቅድ ልንሰራ ያቅድ ነው ከዛሬ 4 ዓመት በፊት ነው እና ግን ሰርተነው ፋይናል ሲደረግ ምናምን ምናምን ከሁሉ ከፕሮሰሱ በኋላ አፕሎድ የተደረገው ቲዩብ ላይ የዛሬ 9 ወር ነው። ግን ከተለቀቀ ጀምሮ ስቲል እስካሁን ያለው ፊድባክ በጣም የሚገርም ነው። በማህበረሰቡም ዘንድ በጣም ተሰምቷል፣ ሙዚቃው ተወዷል። እና ግን አሁን ባለው ወቅታዊ ሁኔታ ተይዘው የነበሩ ከተሞች እንዳለ ሲለቀቁ እንደ አዲስ ሙዚቃው እንደ አዲስ ከነበረበት ሌቭል ከፍ ብሎ ደግሞ እንደ አዲስ ተቀስቅሷል እና በዛም አማካኝነት ብዙ የስራ ኦፖርቹኒቲዎች ተከፍተዋል፣ እየተደወሉልኝ ነው። ብቻ ጥሩ ነው። ብዙ ጥያቄዎች አሁን በርከት ብለው እየመጡ ነው፣ ይመስገን ነው። አንተን ጨምሮ የሙያ አጋሮችህ አዲስ ስራም ሰርታችኋልና ወደ ከተሞቹ ነጻ ወደ ወጡት ለማቅናትም ህዝቡንም ለማግኘትም እንዳሰባችሁ ሰማሁኝ። ምንድን ነው ያሰባችሁት? አዎ ብዙ ነገር አስበናል ሰለሞን። ከብዙዎቹ አንዱ ዋናው አለሁኝ ወገኔ የተሰኘ ስራ ሰርተናል በህብረት እና በኪዱ አድማሱ አስተባባሪነት። ኪዱ ነው ይህን ነገር ያስተባበረው መጀመሪያ እና በሱ አስተባባሪነት ሰርተን ጨርሰናል። አለሁኝ ወገኔ የተሰኘው የሙዚቃ ሙሉ ገቢ ተሽጦ ለተፈናቀሉት ወገኖቻችን ነው የሚሆነው። ምንም ገንዘብ ሳይቀር ሙሉ ገቢው ለተፈናቀሉት ወገኖቻችን ነው የሚሆነው እና ወደ ሁሉም ተይዘው ወደ ነበሩ ከተሞች ተንቀሳቅሰን የሙዚቃ ስራዎችንም የምናቀርብበትን ነገር እያወራን ነው፣ እያመቻቸን ነው እና ተንቀሳቅሰን ሁላችንም በራሳችን ሙዚቃ በተወደዱልን ስራዎች ተንቀሳቅሰን ብዙ ገቢዎችን ለተፈናቀሉት ወገኖቻችን እንደምናስገባ እስኬጁል እያደረግን ያለ ነው። ከዛ ውጭ ምናልባት ወሎ መጀን 2 ሊሰራ እየተዘጋጀ ነው የሚል መረጃም ደርሶኛል እና ስለዚህም በጥቅሉ ደግሞ በአጠቃላይ ለወሎ ህዝብም ለአድናቂዎችህም ሰላምታ መልእክትም ካለ እሱ ልቀበልና እንሰነባበት። ያው ሁሉንም ሀገራቶች መጥቀስ ሊከብድ ይችላል፣ ነገር ግን ያልጠቀስኳቸውም ሀገራቶች አሉ ዘፈኔ ላይ። እነሱን ደግሞ አሁን ኔክስት እያሰብኩኝ ነው፣ በቅርቡ እጀምራለሁኝ። ቁጥር 2 ወሎ መጀን ይሰራል ከነ ቪዲዮ እና እዛ ላይ ያልተጠቀሱ ሀገራቶች በሙሉ ደግሞ የቀሩትን እጠቅሳለሁኝ፣ ከነዝን ናቸው ማለት ነው እና ሁሉም ነፃ የወጡ ሀገራቶች በሙሉ ተይዘው የነበሩ ሀገራቶች በሙሉ በአሸባሪው ኃይል ወልዲያም፣ ባቲ፣ ኮምቦልቻ፣ ደሴ፣ መርሳ፣ ውርጌሳ፣ ሀይቅ፣ ራያ ቆቦ፣ ላሊበላ፣ ጋሸና ምናምን ሁሉም በቃ ሁሉም ሀገራቶች ወገኖቻችን አይዟችሁ፣ ከጎናችሁንን በስራ ብቻ ሳይሆን በሁሉም ነገር ከጎናችሁንን። እንዳልኳችሁ በቅርቡም ልንመጣ እንቅስቃሴ ላይ ስለሆንን እንመጣለን፣ እናያችኋለን። በሁሉም ነገር ከጎናችሁንን፣ እንወዳችኋለን። እና እዚህ ላይ ማለት የምፈልገው ነገር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ሊደነቁ ይገባል፣ ሊመሰገኑ ይገባል። በጣም ነው የምናመሰግነው። እንደ መሪ ብቻ ሳይሆን እንደ ህዝብም ወርደው ከህዝቡ ጋር እኩል በግንባር ወርደው ላደረጉት ተጋድሎ በጣም ሊመሰገኑና ሊደነቁ ይገባል። ከልብ እናመሰግናለን መሪያችን። እና ወገኖቻችን አይዟችሁ፣ የተሻለ ቀን ይመጣል። ነገ ከዛሬ የተሻለ ቀን ነው በሚል ተስፋ ብንኖር መልካም ነው። አይዟችሁ፣ ከጎናችሁንም። እሺ፣ እናመሰግናለን ፍሬዘር። መልካሙን ሁሉ እንመኝልሃለን። እኛ ያው ሙዚቃውን እንጋብዛለን።
አመሰግናለሁ ሰለሞን አንተ ማክብረ ስለጠራህኝ ስለጠየከኝ ነገር በሙሉ እጅግ አድርጌ አመሰግናለሁ እሺ ወሎ መጀነን እንጋብዛለን አድማጮቻችን መሰንበቻ ይከተላል አብራችሁ ነው